ሁሌ ቅር ይለኛል ከው ከንፈርሽ የሚወጡት ቃላት ሁሌም ይነግሩኛል ስላንቺ በኩራት ደውዬ ሳገኘሽ እጅግ ደስ ይለኛል ዓለምን በእጄ የያዝኩ ይመስለኛል አቤት የቃል ማማር በአፍሽ ሲጠራ ደስታው ያሰክረኛል ካንቺ ጋር ሳወራ እመሜን ማስረሻ ሆነሽኝ ብርታቴ ድምፅሽን ስሰማ ይጠፋል ጭንቀቴ እንዲህ የሳሳውሽ ሰምቼሽ ሳይበቃ ውዴ ቻው ስትይ ልብሽ ልቤ ናፍቃል የናፈቅኩሽ ልክ አውርቼ ሳልጠግብሽ ሁሌ ቅር ይለኛል እኔም ቻው ስልሽ በጣም ናፍቀሽኛል በፍቅር ምትማርኪ ሁነሽ የምትረቺ የልቤ ያስባል አብዝቶ ስላንቺ በሰበብ ባስባቡ ሁሌ ያስታወሰ ባሳብ ካንቺ ደርሳል እየገሰገሰ የፍቅር መድኃኒት ነሽ የልቤ አካሚ ባንቺ ብቻ ምድን ነኝ አንቺ ታማሚ ያንደበትሽ ለዛ ልቤ አንቺን ሲጠማ ሁሌ ምረታለው ድምፅሽን ስሰማ ያለፈው ህይወቴ የልብ ስብራቴ ባንቺ ተጠግኗል ሆነሽ መድኃኒቴ ነገ ማይለወጥ በማልገልጸው ቃላት ህይወቴን አንቺ ነሽ በፍቅር የሞላሻት ስትኖሪ የምድን ሳጣሽ ደሞ መሜ ብርታቴም ድካሜ ባንቺ ነው አቅሜ ስለዚህ የኔው በጣም ናፍቀሽኛል ተብሰልስሎ መኖር መቻል አቅቶኛል ምንጊዜም ያንቺው ነኝ የዘላለምሽ ንጹህ ፍቅር አለኝ መቼም ላልተውሽ አግኝቼሽ ልቤ ረፍ አልቻልኩም ርቄ ውስጤ ተርቦሻል ሆኖኝ ፍቅሬ ስንቄ ከወደዳችሁት ላይክ እና ሼር አድርጉ የተሻለ እንዲሰራ ብርታት ይሆነናል።